ሰላም ውድ ተመልካቾቼ እንዴት ናችሁ? እንኳን ደህና መጣችሁ ላለሁ በዛሬው ዝግጅቴ ደግሞ መጋረጃ ስነሰቅል ማድረግ የሌሉብን ነገሮችንና እንዲሁም ደግሞ ፕሮፌሽናል በሆነ መልኩ እንዴት አሳምረን መስቀል እንደምንችል ደግሞ ቲፖችን እናያለን። እስከ መጨረሻው ደቂቃ ከኔ ጋር እንድትቆዩ ጋብዛችኋለሁ። እሺ እንግዲህ በብዛት መጋረጃ ስናደርግ የምንሳሳታቸው ግን ማድረግ ከሌሉብን ነገሮች ውስጥ አንዱ የከርችን ሮድ ወይንም የመጋረጃ መስቀያ ብረታችንን በመስኮቱ ወይንም ደግሞ በበራችን ልክ ቁመቱን በዛ ልክ ማድረግ ማለት ነው። ትክክለኛ ፕሮፌሽናል የሆነ ወይ እዚህ ጋር እንደምታዩት ከአትሊስት ከ10 እስከ 15 ሴንቲሜትር ወደ ላይ ከፍ ብለን ማድረግ እንዳለብን ያሳያል። እንደዚህ በመናደርግበት ሰዓት በመጀመሪያ ለመስኮታችን ሰፊ እይታን ይፈጥርልናል። ሌላኛው ደግሞ አጭር ጣራ ከሆነ ያለው በብዛት እንግዲህ ኮንዶሚኒየም አፓርትመንት ጣባ ቤት ስንኖር ጣራቸው አጠር ይላልና አጭር ጣራ ያለበት ቦታ ከሆነ ቦታችን ደግሞ ሞር ትልቅ የማድረግ እይታን ይፈጥርልናል። እና በብዛት ትልልቅ ቦታዎች ሆቴሉ አይታችሁ ከሆነ የመጋረጃቸው ወደ ላይ ከፍ ብሎ ነው የተሰቀለውና የሚያምር እይታ አለው ማለት ነው። ሌላው ደግሞ እዚህ ጋር የምናየው እንግዲህ ተከራይታ ሆነን ከኖርን ያው እንደምናቀው ብዙ ነገሮችን ማድረግ መብሳት ግድግዳ አንችልም። ነገር ግን ደረጃ የሌለን ለመስቀል ለምንፈልግ ሰዎች ደግሞ ይሄ ኮማንድ ዳሜጅ ፍሪ የሚለው መስቀያ በጣም ቆንጆ ነገር ነው። እኔ አገር ቤት መኖሩን እርግጠኛ አይደለም ግን ኦንላይን ጉግል አድርጉት። በጣም ቆንጆ ነገር ነው። የተወሰነ መጠን ብቻ ነው መሸከም የሚችለው። እናይታችሁ በዛ ልክ መጋረጃ ጨርቅ ማንጠልጠል ትችላላችሁ። በቤቱን በመተለቁበት ሰዓትም ደግሞ በቀላሉ ልጣችሁ ማንሳት ትችላላችሁ። ምንም ጉዳት የሚያደርሰው ነገር የለም ማለት ነው። ሌላኛው ደግሞ ማድረግ ከሌሉብን ውስጥ የመጋረጃ ጨርቁን ማሳነስ ማለት ነው። እንዴት ለወቀው ለሚለው መስኮታችንን ወይንም በራችንን ለክተን የዛን የለካነውን ሁለት እዚህ ጋር እንደምታዩት ሁለት ወይንም ሶስት ጥፍ የሚሆን ጨርቅ ነው ማድረግ ያለብን ማለት ነው። ተደራቢውም ሆነ በውስጥ በኩል ያለው እና ጨርቁ በዛ በሚልበት ሰዓት በጣም ቤትን የማሳመር እና ደግሞ የመሸፈን አቅሙ ከፍተኛ ይሆናል ማለት ነው። ለዚህ ቤታችን ተራ እንዳይመስል በተቻለ መጠን ለመስኮቱ ወይም ለበሩ የሚበቃ ጨርቅ ብናደርግ ይመረጣል። ሌላኛው ደግሞ ማድረግ ከሌሉብን ነገሮች ውስጥ የከርችን ሮድ ወይንም ደግሞ መጋረጃችን የምንሰቅልበት ብረትን በመስኮታችን ወይም በበራችን ልክ ማሳጠር ነው። እሱን ባናደርግ ይመረጣል። ትክክለኛው ከሰባት እስከ 15 ሴንቲሜትር የሚሆን ወደ ጎን ትርፍ የመስቀያ ብረት ቁመት ልናደርግለት ይገባል። እንደዛ በምናደርግበት ሰዓት የመስኮታችን እይታ በጣም ሰፊ መስኮት እንዳለን እና የሚያምር እይታን ይፈጥርልናል ማለት ነው። መጋረጃችንን ወደ ጎን በምንሰበስብበት ሰዓት ትርፍ ብረት ስላለው እዚህ ጋር እንደምታዩት ጨርቁ ወደ ውጭ ነው የሚያርፈው ማለት ነው። ስለዚህ ሰፊ መስኮት እንዳለን እንደዚ አይነት እይታ ይፈጥርልናል ማለት ነው። ሌላኛው ማድረግ ከሌሉብን ነገሮች ውስጥ ደግሞ በጣም ዋነኛው ደግሞ በጣም አጭር መስኮት ነው ያለኝ ብለን አጭር የመጋረጃ ጨርቅ ማድረግ ማለት ነው። ይሄ በጣም ባናደርገው ይመረጣል። ይሄንን ስል ግን የአገልግሎቱ ፋንክሽናሊቲውን መርሳት የለብንም። ለምሳሌ ኪችን አካባቢ ከሆነ ቢያጥርም ችግር የለውም። እንደገና እንደዚህ ሂተር ያለበት አካባቢም ከሆነ እንደዛው፣ ምክንያቱም ሴፍቲ ነው የሚቀድመው። ከዛ ውጭ ግን መስኮቱ ትንሽ ስለሆነ ብለን አጭር መጋረጃ ማድረግ የለብንም። እንደዛ በመናደርግበት ሰዓት ቤታችንን የማሳነስና የማጥበብ እይታ ይፈጥራል ማለት ነው። እንደዛ ባናደርግ ይመከራል ማለት ነው። እንግዲህ ምን ያክል የመጋረጃ ቁመት ላድርግ ለሚለው በኢንተሪየር ዲዛይን በጣም የታወቁ 3 የመጋረጃ የቁመት አይነቶች አሉ። በመጀመሪያ እዚህ ጋር እንደምታዩት ፍሎቲንግ ያ ማለት የተንጠለጠለ በመጋረጃውና በወለሉ መካከል ወደ 2.5 ሴንቲሜትር ክፍተት ያለው ማለት ነው። እዚህ አይነቱ መጋረጃ ቁመት
ሙሉ ልጆች ላሉበት ቤት በጣም ቆንጆ ነው። በቆራሻ አይሰበስብም፣ በቀላሉ ቤቱን ለማጽዳት ያመቻናል ማለት ነው። ሌላኛው የመጋረጃ የቁመት አይነት ደግሞ ኪስ ነው። እንደምታዩት መጋረጃውና ወለሉ ሲነካካ ማለት ነው። የዚህ አይነቱም ሲታይ በጣም ነው የሚያምረው። በዚህ መልኩም የመጋረጃችሁን ቁመት ማስረዘም ትችላላችሁ ማለት ነው። ሶስተኛው የመጋረጃ የቁመት አይነት ደግሞ ፐድል ነው። እንግዲህ እንደምታዩት የተንዘረፈፈን ብለው እንግዲህ ሌላ ቃል ካላችሁ እናንተ ምንም ነገሩኝ። ይሄ ከ25 እስከ 40 ሴንቲሜትር የሚሆን ጨርቅ ወደ ታች ወለሉ ላይ ያርፋል ማለት ነው። እንግዲህ በዚህም መልኩ ደግሞ መጋረጃችሁን ማስረዘም ትችላላችሁ ማለት ነው። ሲታይ ያምራል፣ ግን በብዛት እግር የማይበዛበት ሎ ትራፊክ ኤሪያ ላይ ብናደርገው ይሄ ሞር ይመረጣል ማለት ነው። እሺ ውድ ተመልካቾቼ፣ ወደ መጨረሻው ሐሳቤ ስመጣ ምን አይነት መጋረጃ ልምረጥ የሚለው ነው። እንግዲህ የብዙዎቻችን ጥያቄ ነው። ሁልጊዜም ራሳችን የምንፈልገውን ነገር ከማድረግ ወደ ኋላ ማለት የለብንም። ግን ይህን ስናስብ ደግሞ የምንገዛበትን የአገልግሎቱን አላማ መርሳት የለብንም። ከዛ በኋላ ነው ውበትንና ስታይሉን ማሰብ ያለብን ማለት ነው። እንግዲህ ብዙ ጊዜ መጋረጃ ሲታሰብ ኒውትራል ከለር ይመከራል። ምክንያቱም ቤትን ካልም ያደርጋሉ፣ ሰፋ ያደርጋሉ እይታን። ከእንደገና በጣም እርግጠኛ ሆኜ የምነግራችሁ ግን ጠባብ ቤት ውስጥ ለምንኖር አፓርትመንት ወይንም ኮንዶሚኒየም ሊሆን ይችላል። ሌላም የተስጎረጎረ መጋረጃ ፓተርኑ የበዛበት ወይንም ጥቁር መጋረጃ ባናደርግ በጣም ይመከራል። ምክንያቱም ቤትን ያጠባል፣ የማስጨነቅ ስሜት ይፈጥራል ማለት ነው። ከዛ ይልቅ ኒውትራል የሆኑ ከለሮችን ብናደርግ ሞር ተመራጭ ነው። እንግዲህ ውድ ተመልካቾቼ ለእናንተ ይሄ ከጠቀማችሁ ብዬ ሼር አድርጌያለሁ። የሚገርማችሁ ይህንን ቪዲዮ ስቀርጽ ጉሮሮዬን በጣም አሞኛል፣ ያመመኝ ነው አሁንም የማወራችሁ። ድምጼ ሁሉ ተቀይሯል፣ ግን አይዟችሁ ኮቪድ አይደለም። እንግዲህ ይህንን አይታችሁ ከወደዳችሁት ላይክ ማድረጋችሁን አትርሱ እላለሁ። እያንዳንዱ የምትሰጡኝ አስተያየት ደግሞ በጣም ያበረታታኛል፣ የበለጠ እንድሰራ ነው የሚያደርገኝ። ስለዚህ አስተያየታችሁንም ብትሰጡኝ እጅግ በጣም ደስ ይለኛል። እንግዲህ በሚቀጥለው ደግሞ በሌላ ዝግጅት እመለሳለሁ። እስከዛው ድረስ የተባረከ ሳምንት ይሆንላችሁ።